ብሎ ጠራ። እኔ አንተ ልጅ በፈለከው ገንዘብ ላሲስ ሴት ልጅ ማውጣት አትችል። አስብሽ አላውቅም አንድ ቀን አላውቅም አንድ ቀን እኔ አንተ ልጅ በፈለከው ገንዘብ ላሲስ ሴት ልጅ ማውጣት አትችል። ይፍ በፈለከው ሴት ልጅ ማውጣት ስለ ለምን መሰለ ቦርጭ እዚህ ድረስ ነው። በምንም በኩል ያንተ ወሸላ የትም ውስጥ አይገባ። ባትማን ማኒ እዚህ ድረስ ያለ ቦርጭ how you gonna do it እንዴት በፍጹም ወሸላ ካገልግሎት መስጫ ውጪ ነው ጉቶ አይዮ እዚህ ድረስ የደረሰ ከአገልግሎት መስጫ ጥሪ አይቀበልም ያንተ ወሸላ። እውነቴን ነው የእዮዳ ጉቶ ወሸላ ጥሪ አይቀበልም ወፊል። ስለዚህ ምንም ማረጋጅ ለኛሙዬ ሁላችሁም ክበሩ የኔ ወዶች ጥሪ አይቀበል እማይቻል ነው ምናቀው ነገር ነው። እዚህ ድረስ ቦርጭ ደረሰ ቤት በኩል መጥቶ ይደርሳል እዛ ነው ወይ ጥሪ አይቀበል። ማርያምዬ የማርያም ክበሩልኝ ጥሪ አይቀበልም የዮዳ ወሸላ። ስለዚህ እንደ ጂጂ ዝሆን ሄደ አዘልዝለና እስካንገት ተቀደዳለ ከዛ ይሻላል ቆለጥ ይታያል ከዛ በኋላ ቆንጆ መሆን ወንጀል ቢሆን ኖሮ ይሄን እድሜ ልክ ይፈረድብኝ ነበር። አውራሪስ በተፈጥሮ ጉረኛ ነው። አይ አውራሪስ አንቺ አስካለ ምን ሆነሽ ነው አፍሽን የሸፋጁ? ምች አጠናገረኝ ጠዋት እዚህ ዳማ ከሰንትን ብዬ ምች አጠናገረኝ። ምን ምች መጣሻል? ትናንትና በሳልፋ እንደጠፈጠፈች ሰምቻለሁ። እድር ቤት ለቅሶ ቤት ቆጫ ማታቀኝ ማለት ነው። ላሳይ እኔ አስካለች አይ እንዴ ሳቦ ማስካለ አረ አንደኛ ነሽ። አስብሽ አላውቅም አንድ ቀን አላውቅም አንድ ቀን እስኪ ወሰብሪ ዋትስአፕ ፕሮኪ አይገርም ሳስረሽ እኮ ነው የደወልሽው አይደል? ወረኛው የምሬን እኮ ነው። ሁሌም ልቤ ወሰላለሽ ምግብ ስበላ ራሱ አጠገብ ያለሽ እየመሰለኝ ለኔም ላንቺም ሁለት ሰዓት እንጀራ እኮ ነው የምበለው። ኡፍ አሁን ወሬውን ተውና መቼ ነው የምንጋባው? ሰርግ? አዎ ምን ነው? አይ አለ አይደል ያው ሁለታችን ለምንጋባው አዳራሽ ሙሉ ሰው መንፈራገጥ አሁን ምን ይሉታል? አታስብ ትንሽ ሰው ጠርተን ነው የምንጋባው። እንዴ እሱስ ቢሆን ሱፍ፣ ቬሎ፣ ሜካፕ፣ ፀጉር፣ ፎቶ ምናምን ቀላል መሰለሽ? እንደውጭ ለሱ አትጨነቅ ፖል አለ። ምን ድሮ መጠረጥርሽ ነበር? እሺ ጭራሽ ቅምጥሽ ነው የኔን ሰርግ የሚደግሰው? አረ እንደሱ አይደለም ተረጋጋ። ፖል ስቱዲዮ ማለት በ7500 ብር ብቻ የከለር ቬሎን ጨምሮ አራት ቬሎ፣ ሁለት ሱፍ፣ ካባ፣ የአበሻና የአፍሪካ ልብስ፣ ሜካፕ፣ ጥፍር፣ የሴቶችና የወንዶች ተመጣጣኝ ስለተቀመጠ
ይሄውማ ያቺኝ ቃ ደርሷል። የምን ቃ? አሪፍ ብልት ትላንትና ብለሽኝ ነበር። ያን ብልት የሰው ብልት አሪፍ የሰው ብልት ሄሎ ሄሎ ለግባ ይሰማል? የጠንቋይ ማን ያዟል ስልክ ነው? በርሶ መጀን በርሶ መጀን አባቴ በርሶ አስታወሱኝ። ቆይ ቆይ ዝም በሉ። አስታወሱኝ አባብዬ። አዎ አዎ፣ ባለፈው ልጆት እንዳሩልኝ አልኮት ልጅ ነኝ። አዎ ልጆት እንዳሩልኝ ብዬ ጥቁር በግ ከነቃጭሎ ያመጣውሎት ልጅ ነኝ። ውለው ግቡ ውለው ግቡ። እና ጥያቄውን ተቀበሉኝ አባብዬ። አዎ አዎ አባብዬ፣ ዘፈን ልጋብዞት፣ ዘፈን ልጋብዞት። የወባን ትንኝ ለማባረር የሚረዱ ሶስት ነገሮች። ወባ ካሉ ሄሎ ይክማ፣ ሄሎ። ወአለይኩም ሰላም። ይኸውልሽ ከዱባይ መጡት እኮ ማስካራዎቹ ማለት ነው። ወላሂ ኦሪጅናል አይደለም ብሎ ሸምስ መለሰብኝ። ካሮት ወይሉና የባለፈው የላክሽልኝ የለም ቪክቶሪያ ሴክሬት፣ እነሱ አሪፍ ናቸው፣ አሪፍ ይበራሉ። ሁለት ሻንጣ ባለፈውም ሰመድ አምቶልኝ ትንሽ ጥቅም ይዤ ነበረ። ያው ስራው ታውቂያለሽ፣ አንዳንዴ እንትን ይላል። አሁን ደግሞ ዶራልም ስለጨመረ ዝም ብዬ አዳማ ትንሽ እዛ ስለሚገዙ ምናምን አለው አይደለ ነጋዴዎቹ ዘማታ የሚሰሩት ምናምን የለም። እዛ እንደውም ጨምሬ ዱከም ይሄድ ነበረ፣ ግን ሁኔታው ምንም ዝም ብዬ በዛም ጥቅም አግኝቼበታል። አልሐምዱሊላህ በጣም አሪፍ ነው። ወላሂ ነው ፈታችሁ። ለምን ባለ ቦስ አይደል እንዲ ለምን ቦስ ተፈታች? በእናት የሆነ የድሮ ባለ መዳሙ ይሻላታል። በኋላ እሱ ዝም ብሎ ዋቴ እኮ ነው ሳክስ ብቻ ዝም ብሎ ቁጭ ብሎ በቃ ገና ለገና እሷ ነጋዴ ምናምን ስለሆነች የለም ሲኒማ ራስ 200 የ200 ብር የ300 ብር ሰልክ ይቅማል። ሳክሱ ሳክስ አይደለም እንዳለ በቃ አስመጧቸው። እንዲህ ሰው ጓደኞቹን አስመጡ እንዴት ትዳሩን ይረሳል? እና ሊላህ ወላሂ ነው በጣም የሚደብረኝ ሀቅ ለመናገር ማለት ነው እንደ ሰው። እና አባዬ ደህና ነች? በእናትሽ የላይ ቤቱ አባዬስ? ወላሂ ሪህ ምናምን ያማታል እንደዚህ ግሯን ያኮማትራታል ምናምን ይሄ እና እኮ ለምን ቲኪ ገላና አታናግራት? ቲኪ ገላና እኮ የሪህ እንትን መድኃኒት ቤት አላትና እኔ ደግሞ ምን እንደምታረጋጭ ብታይ ሶሻል ሚዲያ ባለፈው አይቼ ወስዳ ሪህ ያመማቸውን አሮጊቶች ምናምን የለም ሰብስባ እና ባዬ ምናምን ማራቱን አላሰጠቻቸውም። ከዛ አባ ደግሞ በፊት ይሆናል አይደል ከሀገር ቤት ከውልባረክ ጀምሮ እስከ ቡታጀራ እየሮጠች የሆነ እቃ ታመጣና ጨምራ ትሸጥ ነበር፣ እንቁላል ምናምን ማለት ነው። እዛ ዶሮቹ አይጥሉም ገግመው ማለት ነው። በሶሻሊዝም በምናምን ነገር የለም። ሰብስክራይብ አድርጉ ቻናሌን የአራዳ ልጆች።